ጥበብ ከመጽሐፈ ምሳሌ። የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱንም ማወቅ ማስተዋል ነው። ጥበብንና ተግሳጽን ለማወቅ የእውነትንም ቃል ለማስተዋል። የጥበብ ትምህርት ጽድቅንና ፍርድን ቅንነትንም ለመቀበል። ጥበብ ብልሃትን ለአዋቂዎች ይሰጥ ዘንድ ለጎበዛዝትም እውቀትን ጥንቃቄን። ጠቢብ ጥበብን ከመስማት ጥበብን ይጨምራል፣ አስተዋይም መልካም ምክርን ገንዘቡ ያደርጋል። ጥበብ ምሳሌንና ትርጓሜን የጠቢባን ቃልና የተሸሸገውን ነገር ሁሉ ለማስተዋል። ጥበብ በጎዳና ትጮኻለች፣ በአደባባይም ድምጿን ከፍ ታደርጋለች። እውቀትን ጠልተዋልና እግዚአብሔርን መፍራት አልመረጡምና። አላዋቂዎች ከጥበብ መራቅ ይገድላቸዋል፣ ሰነፎችንም ቸልተኛ መሆን ያጠፋቸዋል። እግዚአብሔር ጥበብን ይሰጣልና ከአፉም እውቀትና ማስተዋል ይወጣሉ። ጥበብ ወደ ልብህ ትገባለችና እውቀትም ነፍስህን ደስ ታሰኛለችና። ጥበብን የሚያገኝ ሰው ምስጉን ነው፣ ማስተዋልንም ገንዘቡ የሚያደርግ። በራስህ አስተያየት ጠቢብ አትሁን፣ እግዚአብሔርን ፍራ፣ ከክፋትም ራቅ። በወርቅና በብር ከመነገድ ይልቅ በጥበብ መነገድ ይሻላል። ጥበብ ከቀይ ዕንቁም ትከብራለች፣ የተከበረም ነገር ሁሉ አይተካከላትም። በቀኟ ረዥም ዘመን ነው፣ በግራዋ ባለጠግነትንም ክብር። መንገዷ የደስታ መንገድ ነው፣ ጎዳናዋም ሁሉ ሰላም ነው። እርሷንም ለሚይዟት የሕይወት ዛፍ ናት፣ ለተመረኮዙባትም ሁሉ ምስጉን ነው። እግዚአብሔር በጥበብ ምድርን መሰረተ፣ በማስተዋልም ሰማያትን አጸና። ጠቢባን ክብርን ይወርሳሉ፣ የሰነፎች ከፍታቸው ግን መዋረድ ነው። ጥበብን አግኝ፣ ማስተዋልንም አግኝ፣ አትርሳም፣ ከአፌም ቃል ፈቀቅ አትበል። ጥበብ አይነተኛ ነገር ናትና ጥበብን አግኝ፣ ከሀብትም ሁሉ ማስተዋልን አትርፍ። ጥበብን ከፍ ከፍ አድርጋት፣ እርሷም ከፍ ከፍ ታደርግሃለች፣ ብታቅፋትም ታከብረሃለች። ለራስህ የሞገስ አክሊል ትሰጥሃለች፣ የተዋበ ዘውድንም ታበረክትልሃለች። የጥበብን መንገድ አስተማርኩህ፣ በቀናች ጎዳናም መራውህ። ልጄ ሆይ ወደ ጥበቤ አድምጥ፣ ጆሮህ ወደ ትምህርቴን መልስ። ጥበብን አንቺ እህቴ ነሽ በላት፣ ማስተዋልንም ወዳጄ ብለህ ጥራት። በውኑ ጥበብ አትጮህምን? ማስተዋልስ ድምጿን አትሰጥምን? ጥበብ ከቀይ ዕንቁ ትበልጣለችና የከበረ ነገር ሁሉ አይተካከላትም። እኔ ጥበብ በብልሃት ተቀምጫለሁ፣ እውቀትንም ጥንቃቄንም አግኝቻለሁ። ምክርና መልካም ጥበብ የኔ ነው፣ ማስተዋል እኔ ነኝ፣ ብርታትም አለኝ። ትምህርቴን ስሙ፣ ጠቢባንም ሁኑ፣ ቸል አትበሉም። ጥበብ ቤቷን ሰራች፣ ሰባቱንም ምሰሶቿን አቆመች። ጠቢብን ገስጽ ይወድህማል፣ ለጠቢብ ሰው ትምህርትህን ስጠው። ጥበብንም ያበዛል፣ ጽድቅንም አስተምረው፣ እውቀትንም ያበዛል። ጠቢብ ብትሆን ለራስህ ጠቢብ ትሆናለህ። ልጄ ለራስህ አዋቂ ብትሆን ለባልንጀራህም አዋቂ ትሆናለህ። ጠቢብ ልጅ አባቱን ደስ ያሰኛል፣ ሰነፍ ልጅ ግን ለእናቱ ሐዘን ነው። በልቡ ጠቢብ የሆነ ትእዛዝን ይቀበላል፣ በከንፈሩ የሚሰንፍ ግን ይወድቃል። ጠቢባን እውቀትን ይሸሽጋሉ፣ የሰነፍ አፍ ግን ለጥፋት ይቀርባል። ክፉ ነገር ማድረግ ለሰነፍ ሰው ጨዋታ ነው፣ እንዲሁም ጥበብ ላስተዋይ ነው። ከዚህ ሁሉ ግን ክፉ ነገር ማድረግ ለሰነፍ ሰው ጨዋታ ነው፣ እንዲሁም ጥበብ ላስተዋይ ነው። የጻድቅ አፍ ጥበብን ይናገራል፣ ጠማማ ምላስ ግን ትቆረጣለች። ትዕቢት ከመጣች ውርደት ትመጣለች፣ በትሑታን ዘንድ ግን ጥበብ ትገኛለች። የጻድቅ ፍሬ የሕይወት ዛፍ ናት፣ ነፍሶቹንም የሚሰበስብ እርሱ ጠቢብ ነው። ሰው በጥበቡ ይመሰገናል፣ ልቡ ጠማማ የሆነ ሰው ግን ይናቃል። የሰነፍ መንገድ በዓይኑ የቀናች ናት፣ ጠቢብ ግን ምክርን ይሰማል። በትዕቢት ጠብ ብቻ ይሆናል፣ ጥበብ ግን ምክርን በሚቀበሉ ዘንድ ናት። ሰው ከሞት ወጥመድ ያመልጥ ዘንድ የጥበቡ ሰው
ትምህርት የሕይወት ምንጭ ናት። ከጠቢባን ጋር የሚሄድ ጠቢባን ይሆናል፣ የሰነፎች ባልንጀራ ግን ክፉ መከራን ይቀበላል። በሰነፍ አፍ የትዕቢት በትር አለ፣ የጠቢባን ከንፈር ግን ትጠበቃለች። የብልህ ሰው ጥበብ መንገዱን ያስተውል ዘንድ ነው፣ የሰነፎች ስንፍና ግን ሽንገላ ነው። የዋህ ቃልን ሁሉ ያምናል፣ ብልህ ግን አካሄዱን ይመለከታል። ጠቢብ ሰው ይፈራል፣ ከክፉም ይሸሻል፣ ሰነፍ ግን ራሱን ታምኖ ይኮራል። የጠቢባን ዘውድ ባለጠግነታቸው ነው፣ የሰነፎች ስንፍና ግን ስንፍና ነው። በአዋቂ ልብ ጥበብ ትቀመጣለች፣ በሰነፎች ውስጥ አትታወቅም። ጠቢብ ልጅ አባቱን ደስ ያሰኛል፣ ሰነፍ ልጅ ግን እናቱን ይንቃል። እግዚአብሔርን መፍራት የጥበብ ትምህርት ነው፣ ትሕትናም ክብረትን ትቀድማለች። ጥበብን ማግኘት ምንኛ ከወርቅ ይሻላል፣ ማስተዋልንም ማግኘት ከብር ይልቅ የሚመረጥ ነው። የጠቢባን ልብ አፍን ያስተምራል፣ ለከንፈሩ ትምህርት ይጨምራል። 100 ግርፋት በሰነፍ ጠልቆ ከሚገባ ይልቅ ተግሣጽ በአስተዋይ ዘንድ ጠልቆ ወደ ልቡ ይገባል። የሰው አፍ ቃል የጠለቀ ውሃ ነው፣ የጥበብን ምንጭ ፈሳሽ ወንዝ ነው። የአስተዋይ ልብ እውቀትን ያገኛል፣ የጠቢባን ጆሮ እውቀትን ትፈልጋለች። ጥበብን የሚያገኝ ነፍሱን ይወዳል፣ ማስተዋልንም የሚጠብቅ መልካም ነገርን ያገኛል። ሰውን ጠቢብ አእምሮው ከቁጣ ያዘገየዋል፣ ለበደለኛውም ይቅር ይል ዘንድ ክብር ይሆንለታል። ጠቢብ ንጉሥ ኃጥአንን በመንሽ ይበትናቸዋል፣ መንኮራኩሩንም በእነሱ ላይ ያንኮራኩሩባቸዋል። ጠቢብ የኃያላንን ከተማ ይገባበታል፣ የሚታመኑበትንም ኃይል ያፈርሳል። ልጄ ሆይ ስማ፣ ጠቢብም ሁን፣ ልብህንም በቀናው መንገድ ምራ። በገዛ ልቡ የሚታመን ሰው ሰነፍ ነው፣ በጥበብ የሚሄድ ግን ይድናል። ጠቢብን የወደደ ሰው አባቱን ደስ ያሰኛል፣ ጋለሞቶችን የሚከተል ግን ሀብቱን ያጠፋል። ፌዘኞች ከተማቸውን ያቃጥላሉ፣ ጠቢባን ግን ቁጣን ይመልሳል። ጠቢብ ከሰነፍ ጋር ቢጣላ ሰነፍ ወይም ይቆጣል ወይም ይስቃል፣ እረፍትም የለም። ሰነፍ ሰው ቁጣውን ሁሉ ያወጣል፣ ጠቢብ ግን በውስጡ ያስቀረዋል። በትርና ተግሣጽ ጥበብንን ይሰጣሉ፣ ያልተቀጣ ብላቴና ግን እናቱን ያሳፍራል። የአስተዋይ ልብ እውቀትን ያገኛል፣ የጠቢባን ጆሮም እውቀት ትፈልጋለች። ጥበብን የሚያገኝ ነፍሱን ይወዳል፣ ማስተዋልንም የሚጠብቅ መልካም ነገር ያገኛል። ሰውን ጠቢብ አእምሮ ከቁጣ ያዘገየዋል፣ ለበደለኛውም ይቅር ዘንድ ክብር ይሰጠዋል።